ከወልቃይት ከአውራ እኔ የተፈናቀልኩት አንድ ከትውልድ ቦታዬ ከወልቃይት ከአውራ አቆርቅ ነው። ሁለተኛ ደግሞ የመንግስት ስራ ከምሰራበት የነበርኩ ከሽራሮ ነው፣ ከትግራይ ማለት ነው፣ ከተከዜ ማለት ከዛ አንድ እየሰራው እያለው ማለት ነው የወያኔ አመራሮች የሚያደርሱትን ግፍ ስለማጋልጥ በየስብሰባው እና በተለያዩ መንግስት መስሪያ ቤቶች አቤቱታ ስለማቀርብ አንተ አህያ አማራ እየተባልኩ እያሸማቀቁ ነው ያባረሩኝ። ከአርበኞች ግንባር ትገናኛለህ፣ ከጉንበት ሰባት ትገናኛለህ እያሉ ሲያስፈራሩኝ ነበር። ከዛ ተፈናቅዬ የመጣሁና እንደመጣሁም በ2006 ነው የመጣሁ። መጨረሻ ላይ መጥቼ ዳንሻ እንደገባሁም ያው ክትትል ሲያደርጉልኝ ነበር፣ የመረጃዎች ማለት ነው፣ የመንግስት መረጃዎች ሲያሸማቁኝ፣ ያው ወጣ ብዬ ከገጠር ለሁለት ዓመት ቆይቻለሁኝ። ያው የወልቃይት ጠገዴ የማንነት ጥያቄ ከጊዜ ወደ ጊዜ እየተጠናከረ ሲሄድ እኔ በህይወት የመኖር ዋስትና የለኝም ብዬ ፈርቼ ወደ ጎንደር ገባሁ። አሁን ከጎንደር ኑሮው ሲከብደን ነው ወደዚህ የመጣ ነው እና ማራ በመሆናችን ነው የተፈናቀልን፣ እውነት በመናገራችን ምክንያት ማለት ነው። ከዳንሻ ምክንያቱ ያው አማራ በመሆናችን አሰቃቃይ ግድያ የሞቱ ወንድሞቻችን ባላረግነው ነገር እኔ ያልሰርታችኋል የተባለን የተባረርነው እስከ ልጆቻችን ከዚህ የምንመጣ አመታችን ነው እንግዲህ። እስካሁን ግን እምሬ ላይ ነው የምንተኘው። ቢመጣም ስንዴ ነው ምናምን እንጂ የምንሰጥ ምንም ነገር የለም። መጫት አሉ፣ ህጻናትም አሉ። በራ ተሰቃይተናለን። ተፈናቀልኩት ከወልቃይት አድረመጽ ነው። ያው ጌታቸው አዘነው ትምህርት ቤት ነበር የምሰራው ሰከንድ ሀይ ስኩል ማለት ነው። ያው ከዛ ነው የመጣሁት። እንግዲህ የተፈናቀልኩት ያው መጀመሪያ የማንነት ጥያቄው ከጠየቁት አንዱ ነኝ። ጥያቄው መሰረት አድርጎ ብዙ ስራ መዛ ሲሰራ ቆይቷል። ያው የአማራ ማንነት ጥያቄ ሲጠየቅ በዛ የተነሳ ያው ለመፈናቀሉ ምክንያት ሆኗል ማለት ነው። አሁን ያለውን ነባራዊ ሁኔታ ብዙ ግፍ ይደርሳል። በዛ ቦታ እንደ ልብህ ሰርተ መብላትም አይቻልም፣ መንቀሳቀስም አይቻልም። ያው የተለያዩ ግፎችም ይፈጸማሉ። ራሱ ማውራትም በአንድ ላይ ቁጭ ብለህ ማውራትም አይቻልም። የመሰለን ሀሳብ መግለጽ አይቻልም። ልብስም እንኳን የምትፈልገው ልብስ መልበስ አይቻልም። ብዙ ግፍ ይፈጸማል። ትምህርት ቤትም ራሱ ሰርተህ አስተምረህ ለመውጣት ራሱ ብዙ አደጋ ነው፣ ሰቀቄን አለ። ያው በሄድክበት በኋላ የሚከተሉ ብዙ ሰዎች ናቸው፣ የደህንነት የሚባሉ ሰዎች ይከተሉሃል። ያላረከውን ነገር እንዳደረከው የሀሰት ምስክር ምናምን እየተደረገ ክስ ይመሰረትብሃል። ስለዚህ ያው ሰቀቄውን ግፉ ሲበዛ እኛም እንደ አማራጭ ያዝ ነው ያው እንደዚህ ተፈናቅሎ ወጥቶ ትንሽ ነጻነት ወደሚገኝበት ቦታ መጠጋት ነው ያሰብ ነው። ዳንሻ በማንነት ጥያቄ በተመለከተ የአማራ ማንነት ብሱ የተነሳ ነው። የብዙ እልቀት ሰዎችና የጠብና የመኪና ችግሮች አደጋዎች ነበሩ። በዛ የተነሳ ነው ለመፈናቀል ይበቃል። ወደ አንድ አመት እየሆነ ነው። ያው ብዙ ተጽዕኖ ነበረና ተጽዕኖ ምንድን ነው? ብዙውን ጊዜ የሚያደሉት ወደ እነሱ ነው። የትግራይ ነክ የሆነ ህጋዊ ስራ የሚሰሩት በራሳቸው መልክ ነው። መታወቂያ አንድ አማራና አንድ ትግሬ ስጡኝ ቢባል ብዙውን ጊዜ የሚሰጠው ለትግሬ ነው። መሬትም ቢሆን ምሬት ላይ ደግሞ ብዙም ተጽዕኖ ለአማራዊ ያለው ነገር ፍላጎትን አያሳኩልን እና በዚህ ላይ ጥሩ ስነ መግባር አልነበረን። ያሳያል በህይወታችንም አስጊ ነው የነበር ነው የመታሰር። ለምሳሌ እኔ ባለቤቴ ያው ባለቤቴ ነው የተጣላ በጠቡ ሰዓት ላይ አማራ ነህ በሚል ነው እሱ የተያዘው። ወደ ትውልድ ቦታችን ገብተን ህዝባችን ማስተባበር መምራት አለብን። ወደሚፈልገውን ክልል ተካሎ መስተዳደር አለበት። እንዲተዳደር ደግሞ እኛ ገብተን ማስተባበር መቻል አለብን። ኮሚቴው እንዳለ ማለት ነው። ኮሚቴው በጎንደር፣ አዲስ አበባ፣ ባህር ዳር ነው ያለ። ኮሚቴውም ጭምር መግባት አለበት። እኛ የኮሚቴው አካል ብንሆንም ሁላችን ገብተን ህዝባችን ማማከር ማስተባበር መቻል አለብን። የመኖር ዋስትና ምክንያቱም እነዚህ ሰዎች ሊጎድልን ነው። በአሁኑ ሰዓት ሴቶችም ገድለዋል። ማናት አማራ ነኝ በማላታ በማለቷ ማለት ነው። ወይዘሮ ጠለሉ አለ የምትባል በቅርብ ጊዜ የገደሏት ዳንሻ ላይ። አሁን በክረምት ደግሞ ሞኖክሴ በመኪና ከሰረቋ ከዚህ ማለት ነው ወደ ዳንሻ እየሄደ እያለ መኪና ውስጥ ሆነ መቁጠሪያውን እየቆጠረ እያለ አባ መኮንን ገብረ ህይወት ይባላል። የቀራቅር ሰው ነው። የ80 ወይም ወደ 90 አካባቢ ይሆናሉ እድሜያቸውን። የፎቶ ላይ ነው ያየሁት። ሄጄ ለበሽ ሰዎች ልጆቹ ስጡኝ ብዬ ሳያቸው በጣም ትልቅ ሰው ናቸው አማራ በመሆኑ
ከመኪና ጎተው አውጥተው ነው አዲስ አለማ ኬላ መሀል የገደሉት። ሁመራ በአከር አካባቢ ነው። በአከር እኔ የተፈናቀልኩት የኔ ውጣ ውረዱ ብዙ ነው፣ ግን ውጣ ውረዱ ሁሉ ተገልጾ የሚያልቅ ነገር አይደለም። ቆንጠር አድርጎ መግለጽ ግን ይቻላል። እንደዚህ ከተገኘ አንድ አጋጣሚ ነው። እኔ የምኖረው እዛ ባለ ሰፊ እርሻ ነኝ፣ ኢንቨስተር ነኝ። ብዙ ንብረትም አለኝ። እዚህ 9 ልጆች አባት ነኝ። እኔ ደግሞ እዛ ስኖር ግን እኔም ታጣቂ ነኝ፣ ታጋይ ነኝ፣ ለነሱ አገልጋይ ነኝ የነበርኩ። አብዛብረን በምኖርበት ጊዜ ግን ሁል ጊዜ በስብሰባ አንዋሃድም። አንዳንድ ነገር በምንቀሳቀስበት ጊዜ ዘረኛ እየተባልኩ ነበር መጠራው። እንግዲህ እኔ በነበርኩበት አካባቢ ወልቃይቶች በይዞታቸው የነበሩ መሬቶች ከትግራይ እየመጡ ለእነሱ ሲከፋፈል የትግራይ ሕዝብ መሬት ሲይዝ የወልቃይት ሕዝብ እየተራቆተ በሚሄድበት ጊዜ በስብሰባ እኛ እንጋፋ ነበረ። በዚህ ምክንያት መጀመሪያ እኔን ጠርተው ትግራይን የምትጋፋ ከሆነ ይህን አገር የአማራ አገር የወልቃይት አገር የትግራይ እንዳልሆነ አድርገህ የምትናገር ከሆነ ብለው ጠርተው ከእጅ የነበረ የመንግስት ትጥቅ ወሰዱብኝ። መሳሪያን ከወሰዱ በኋላ በስብሰባ በ2006 ዓመተ ምህረት የእኔ መሬት 22 ሄክታር መሬት ነበረ። በትግራይ የማታምን ከሆነ ይህን መሬት ለህዝብ እናከፋፍለዋለን፣ በማያምን ለእኛን የማያምን ሰው የህወሓት ዓላማን የማይከተል ሰው መሬታችን አያርስም፣ የባላባትነትን የአባትህ መሬት ካለህ ከሌላ ቦታ ሄደ መጠየቅ ትችላለህ ሲሉ የእኔ መሬት ዩሴፍ የሚባል አስተዳዳሪ ነበረ ጊዜ ጠርቶ ይህንን መሬት ትግራዊነት ግን ማታረጋግጥ ከሆነ ዛሬ እናከፋፍለዋለን ብሎ ጠየቀኝ። እንግዲህ ዘርዘር አድርጎ ለመናገር ነው። ይህንን መሬት በእኛ ላይ ማታመን ከሆነ እናከፋፍለዋለን ሲለኝ፣ መሬቱ ዛሬ ብታከፋፍለው የትም ብቷ አትወስደውም። የሚያርሱት ሰዎችም ወደ አገራቸው ሲሄዱ እኔ መሬቴን የምረከብበት ጊዜ ይኖራል፣ አሁን ግን እቻቻለዋለሁ ስል መሬቱን ለአምስት ሰዎች ተከፋፈለ። ለእኔም መሬቱ ገቢ ሆኗል እስከታመን ድረስ የሚል ደብዳቤ በእጄ ሰጠኝ። ይህን ነገር ሳደርግ እጄ መሬቴን ስል መሬትህ እስካላመንክ ድረስ ይህ መሬት ላንተ አይገባም፣ ከዛሬ ዕለት ጀምሮ ወረ ደብዳቤ በትግርኛ ነው፣ አሁንም ቢመጣ ይነበባል። በአንተ ስም ሆኖ እስካሁን ድረስ የቆየው መሬት በማዳበሪያ ምክንያት ነው የፈጠሩብኝ። ማዳበሪያውም 16720 ብር ማዳበሪያ መጀመሪያ ክፈል ብለው አስገደዱኝ። ማዳበሪያውን ከፈልኩ፣ በትራክተር ጭኜ ወሰድኩ። ማዳበሪያ ብቻ አይደለም ማመን ያስፈልግሃል ሲሉኝ እኔ እንዴት አድርጌ አምናለሁ? በዚህ ምክንያት እኔ ይህንን መሬት ስል ነጥለው የእኔ መሬት ሲከፋፈል እኔም ተገለልኩ። ሰረቃ ላይ ያው እንግዲህ ህዝቡ በጣም ጥሩ ነው፣ በጥሩ ነገር ያግዘናል። ከህዝቡ በስተቀር ሌላም ብዙ የምናገኘው እገዛም የለም። ያው ብዙ ችግርም አለ እንደምታየው፣ ከቤት ከወጣ ያው እንደ ልብህ መንቀሳቀስ ካልሆነ በስተቀር ሌላ የሚገኝ ነገር ኢኮኖሚካሊ ችግር አለ። እኔ ከምመጣ ይህን የሚባል ነገር በአማራ ክልል መንግስት ሆን ያው ቀይ መስቀል አንዳንድ ጊዜ ይመጣል፣ ያው ጠይቆ አንዳንድ ድጋፍም ያደርጋል። መዝግብ አለ እዚህ፣ ያው የተፈናቃይ ብዛት አለ። ብዙ ጊዜ ያው የስም ዝርዝር ስላለ መጥተን ወደዛ ነው የምንመዘገቡ። ምንም ይሄ የሚባል ምላሽ የሰጠ ምላሽ የለም። በአማራነታችን የደረሰብን ችግር ብዙም የጠፉ ሰዎች አሉ፣ ያላገኘናቸው ነገር አለ። ያመለጥ ነው ማምልጠን እዚህ መጥተናል። ያልታገኙ የተገኙትም እየተገደሉ በገደል ላይ ተንጠልጥለው ተጥለዋል። አላገኘናቸውም። አይ እዚህ ያለውን ከንቲባው አሁን ለምሳሌ ፈልገ ነው የሆነ ነገር እንኳን ሆነ ፈልገ ነው እና ስንለው አይመጣም። በቃ የእንጀራ ልጅ ነው አድርጎና ያለ አይመጣም። እኛ ያው እንደምታየው ከዚህ ከመሬት ላይ ነው የምንተኘው። ያው ሶረቃ በመጠለያ ውስጥ ነው ያለ። ያው ደህና ነው መቼም፣ ጥሩ ደረጃ ላይ ያለነ ብለን አንለምን ነው። ብዙ ሰዓት ቆይተዋል። አንድ አመት አንድ ሰው ይህን ያህል ህዝብ እዚህ እየተንገላታን ያለ፣ ጥሩ ቦታም አልሰጡትም። ፀሐይ ነው የምንቀቀል ያለ፣ ምኝታም ጥሩ ቦታ ላይ አይደለም። ብቻ ግን ያው እኛ የምንፈልገው ብዙውን የማንነት ጥያቄው ማንነቱ እንዲመለስ፣ የአማራ ማንነት፣ የወልቃይት የጠገዴ መሬት ምን ነው ደረጃ መጨረሻው የሚል ነው የምንፈልገው። ያው እስካሁን ግን መፍትሄ ያለው ነገር አላገኘም። ያው ግፉንም ያው ማንነቱ እስኪመለስልን ድረስ መከራውንም ጥሩን እየተቀበልን እዚህ ነን ያለ። ያው መንግስት የምንፈልገው የአማራ ህዝብ ለተፈናቀሉ ወገኖች
እንዲሁ ነው በህዝብና በመንግስት እጅ እንዳይሆኑ ሰርቶ እንዲቋቋሙ ራሳቸው እንዲችሉ የሚቋቋሙበትና ራሳቸው የሚያስችል መንገድ እንዲሰጣቸው ነው። የአሜሪካ ሬዲዮ ሌሊት ቴሌቪዥን ከፍተህ ሰማለህ ብለው እንደገና አምስት ሰዎች አፈ ጉባኤ ገብረ ዮሐንስ የሚባል አንድ የነሱ የቀድሞ ታጋይ ነው የመንግስት መሰረት ይዘህ ታጋይ ሆነ ታማኝ ሆነ እያለ የአሜሪካ ሬዲዮ እየከፈትክ የማንነት ጉዳይ እየተከታተልክ ነው ምናምን የሚል ወቀሳ ወቅሶ በ2007 ዓመተ ምህረት ድሽ የሚባል የቴሌቪዥኑ ቆርጠው ጣሉት። ቴሌቪዥኑም አውርጄ አስቀመጥኩ። ከዛ በኋላ ሶስት ክፍል ቤት ነበረኝ። ይሄ ቤት ህገወጥ ቤት ነው፣ አፍርስተው የተገደድኩ እንደገና ቤት የፈረሰ ይህንን እንቅስቃሴ ሆኖ ስብሰባ ላይ ገልጻችሁ ተናገሩ፣ ትግራይ ናችሁ አይደሉም አይደለሁም የሚል አሁን ገልጾ በዚህ መድረክ ይናገር ሲል እኔ ለራሴ በስብሰባው ላይ እኔ ተማሪ ነበርኩ። ቀፍታ አደር ነው የተወለድኩ። ያደግኩት ሁመራ ነው፣ የተማርኩትም ሁመራ ነው። የእኔ መምህራኖች በዛም ሰዓት የነበሩ ግማሾቹ ኤርትራውያን ናቸው። በስም ዝርዝርም መጥቀስ ይቻላል፣ እስከ ዳይሬክተራቸው ጠቀስኩኝ። በዛም ሰዓት የሚሰጠኝ የነበረ የእኔ ሰርቲፊኬቴ ዳባት ቆላ ወገራ የሚል ወረቀት ነበር የሚሰጣን። ወደ ትግራይ ምን ግንኙነት ነበረን? እንዴ በእኔ ጊዜ ነው እንዴ አገሪቱን ትግራይ ናት ብዬ የማምን? አባቴ ትግራይ አልነበረም። ትግራይ መሆን ደግሞ ነውር አይደለም፣ ግን አይደለሁም ብዬ በምናገርበት ሰዓት ያው ጸረ ሰላም ነው እየተባልኩ ቆየው። መጨረሻ ጊዜ ያው ከህዝቡ ጋር አንገናኝም ስንል ስንነጠል ታሰርኩ። ታስሬ አሁን በኮማንድ ፖስት አዋጅ ይሄ ነው የወጣሁኝ። ከወጣሁ በኋላ ከዚች ወረዳ ከወጣ የምንይዘው አንድ ተያዥ ሰው አምጣልንና እንድትንቀሳቀስ አሉኝ። ከአንዲት ወረዳ ብቻ እንድኖር አንድ ሰውዬ በህይወት ዋስትና ወሰደልኝ። ወጣሁ። ስወጣም አንዳንድ የከተማ ወጣቶች የአብይ ልብስ ምናምን እንደዚህ ታማኝ የሆነ የሰንደቅ ዓላማ ያለው ልብስ ይለብሱ፣ ይህ ልብስ አንተ ነው ያመጣህላቸው፣ ቅስቀሳ እያካሄድክ ነው የሚል ወተወቱኝ። ከተኛሁበት ቤት አፋኞች መጥተው ሊወስዱኝ ስድስት ልዩ ኃይሎች አንድ በውጭ ሆኖ ደውሎ ዛሬ ወየልህ ጥፋ ሲለኝ ገና ቴራም አላነሳውም። እኔ ብር እንዲያውም እዚህ ይህን ሰው ረቃ ፈርቸው ሳንጃ ነው የወረዱ። ከሳንጃ እጄ እዛ አምና ጥቅምት አምስት ቀን ነው ያወጣኝ። ያ ሰውዬም እኔ ቢገድሉ ይግደሉኝ በቃ ለህይወት ውጣ ብሎ አውጥቶኛል። እሱ መዛ ነው ያለ። አሁን እዚህ ሁኜ ድምፄ እንዳልሰማ እንዳልናገር ወይም አንዳንድ ምክንያቶች እንዳልንቀሳቀስ ያንን ሰውዬ እንዳይያዝብኝ እዚህ በድብቅ ማለት ነው ዝም ብዬ ነው የምኖረው። ልጆቼ መዛ ነው ያሉ። ቤት ንብረቴም ፈርሷል። እርሻዬም በሌሎች ሰዎች እየታረሰ ነው። እኔ ግን እዚህ የመጣሁት ዝሜ ተጠቅቼ ለመኖር አይደለም። አሁን የእኔ ብሶት ብቻ ነው የምገልጸው ያለው። የእኔ ብሶት እኔ ወደ ኋላ ትቼ ተከትሎኝ የሚመጣ ያለ እዚ ያለው አዘቅት ማን ይፍታው ነው ችግሩ። እኛ ሊያፈናቅለን የበቃው ከባድ ማዕበል አለ። ይህ ማዕበል እኛ በአመፅ ታግለን ተዋግተንም ይሁን ሀገራችን የምናስመለስበት ምክንያት እንዳይፈጠር ህጋዊ አይደለም። ህግ አምነን ስንጠጋ ደግሞ ህግ እንጃ እኔ የረሳን ይመስለኛል። አሁን በዚህ በጎናችን የምናያቸው ህጻናት እዚህ የተወለዱ ህጻናት አይደሉም። አንድ ህጻን እናቱ እዛ፣ አንድ ሴት ባሏ ከእስር ቤት፣ እሷ ወደ ስደት። ይህ ያደረጉ ሰው የገደሉ ወይም የሰው ንብረት የበሉ የጨፈጨፉ ሰዎች አይደሉም። የግል ማናገር በአሁኑ ሰዓት አያስፈልግም። እኛ የመጣንበት ምላሽ አለ። ምላሽ የምንጠብቀው ግን ምን በድለን ነው ወይ እኛ መፈረድ አለብን? ተበድለን ከሆነ ደግሞ እኛ የበደሉ ሰዎች መፈረድ ነበረባቸው። እዚህ ግን እኛ ህግ ስንጠብቅ ጊዜ እየመሸብን ነው ያለ እና መንግስት አለ ወይ? እኔ አሁን እዚህ ትላንት ወዲያ ዛሬም እኔ አሁን ዛሬ ወንድሜ ሞቶ ሀዘን ላይ ነው የነበርኩ። ተጠርቼ ነው የመጣሁ። ወንድሜ ሞቷል። ዩሴፍ ዑመር የሚባል ሳውዲ አረቢያ ሞቶ ታሞ ሁመራ ሀዘን አለ። በስልክ ተደውሎ ከሳውዲ አረቢያ ወደ ጎንደር፣ ከጎንደር ወደ አውስትራሊያ እንደዚህ ለእኔ ደረሰኝ። እኔ ግን ወደዛ አልሄድም። እኔ ከሄድኩ አለቀልኝ። ልጆችም አሉ የሚሞቱ። አንድ ልጄ በልዩ ኃይሎች አይኑ የጠፋ ልጅ አለኝ። ለመሄድም አልችልም፣ እሱም አይመጣም። እዚህ አሞኝ ልጄ ልታየኝ መጣ። አምስት ሄክታር መሬት የነበራት ተቀምታለች። ለምን ወደ አባትሽ ወደ ጸረ ሰላም ኃይል ሄደች ተብሎ ይህ ሁሉ ግፍ ብንናገረው መፍትሄ አለው ወይ? እና እኛ አሁን እኔ የምለፈልፈው ለማን ነው ነው? ዝም ብዬ እናገራለሁ። ሰሚ አለ ወይ? ምላሽስ ይገኛል ወይ?
ስብሰባ ነበር በአከር የሚባል ቦታ። አንድ ወልቃይቴ ሙላው ይባላል በስልክ ነው የነገሩኝ። የአንድ የትግሬ ልጅ ክርስትና ይዟል። ይሄ በደንብ ህዝቡ እንዲያጤና የምፈልግ ክርስትና ያዝከው የትግሬ ልጅ ምን ሊጠቅምህ ነው? ነገ ጧት አገሩ ከሄደ በኋላ ምን ለምንድን ነው አንተ ለዚህ ብሎስ ሙላው ለአንድ ሰው የተናግሮታል ብለው በስብሰባ እውነቱን አውጣው ብለው ትናንት ሲጨፈጭፉት ብለው አሁን ዛሬም እየተጨፈጨፈ ነው ያለ በስብሰባ። እቺ ነገር ሆና ሌሎችም ሰዎች ትግሬ ነን የምትሉ እመኑ፣ አይደለንም የምትሉ ደግሞ እመኑ። ነን የምትሉ ከሆነ ግን አማራ ሊወረን እየመጣ ስለሆነ ተሰለፉ። አማራ ነን የምትሉ ከሆነ ግን ልቀቁልን እያሉ በጋድ እየነገራቸው ነው። ምን እንበል? መልስ እንስጥ፣ እርዳን፣ እርዱን እስኪ መልስ እያሉ ለእኔ በስልክ ያናገሩኛል። አሁንም ስልክ የዛ ጥያት መጥቼ ነው እንጂ አሁንም ይደውላሉ። እና እኔ በጠቅላላ መልኩ ንብረቴ ስለተቀማው የእኔን ሳይሆን ከድሮ ጀምሮ ከእነሱ ጋር ምንም ግንኙነት ያልነበረን እኔ በእኔ እድሜ እምነ ሀጀር እና ሁመራ እኔ ሁመራ ሳድግ ቀፍታ ስወለድ አንድ ብስክሌት በአምስት ሳንቲም ክራይ የሚከራይበት ጊዜ የነበረ ኤርትራ የምትባል እምነ ሀጀር ይሄን ስንማር የእምነ ሀጀር ሰዎች ወደ ሲመጡ በእግራችን ስንጓዝ የነበረ ወደ ትግራይ የሚወስድ መንገድ ግን በዛ ሰዓት አልነበረም። ትግሬዎችም ጋር አንተዋወቅም። አሁን ትላንት መጥቶ በሙርኮ የያዙት ሀገር መንግስት የሚያስመልሱልን ከሆነ በሱሪያችን ሄደን እንድናስመልስ ደግሞ መንግስት አንድ ፍቃድ እንዲያደርግልን ነው እኛ የምንጠይቀው። እኔ አይደለሁ የምታገለው። ምን እዚህ መጥተናል? የሶሮቃ ህዝብ ባለውለታችን ነው። ለእኛ ከሀገራችን ወገኖቻችን መሪዎቻችን ሲያባሩን ምንም የማይመሩን ሰዎች እነዚህ ሲያስተናግዱን እኔ ጥሩ ሁኔታ ነው ያለን ነው የምለው። እንደዚህ መናገር ስለሚቻል ዝም ብዬ እንደ ሀዘንተኛ ነው እኔ የምቀመጠው፣ ግን ያነጋገሩት ሊኖር ይችላሉ። እኔ ተስፋ ቆራጭ ነኝ። ተስፋ የቆረጥኩበት ምክንያት ምን አለ? ሰሚ አናገኝም። ዝም ብለን እንደዚህ ባክነን የምንቀር መስሎ ነው የሚተመኛለ። እንደዚህ አሁን እንደዚህ ያሉ ሰዎች አሉ ሲባል ነው የመጣሁ እንጂ በእርግጥ በሚዲያ እንሰማለን። ምድር ላይ ወርዶ የሚሰራ ነገር ካለ ግን ጭላንጭል ትንሽ ከመንግስት ለኛ የሚደረግ ነገር ካለ እንጂ እስካሁን ድረስ እኔ አይዟችሁ ምን ሆነ ነው የመጣ ምን ሆናችሁ ነው የመጣችሁ ተብሎ ሲነገር እኔ ሲጠየቅ አልሰማሁም እስካሁን ድረስ። እንዲያውም ጭርሽ ተስፋ የመቁረጥ የት ሀገር እንደሚሄድ ይጨንቀኛል። ተመልሼ ደግሞ እዚህ ያለውን ህዝብ ሳይ ደግሞ ባለ ተስፋ ነው የምሆነው። ግን እስኪ ይጠባበቃለሁ። በሬዲዮ እንደምንሰማው ምናልባት ምድር ላይ ወርድ ይሆን። ይሄ ነው እንደ ሰማይ የራቀብን ሀገራችን የበደልነው በደል ግን ምን እንደሆነ ይሄ ምላሽ ለአማራ ክልል እንድታስተላልፉልና አማራ ሰዎች ናቸው፣ የእኔ ወገኖች ናቸው፣ ተበድለዋል፣ ተጨፍጭፈዋል። አሁን እኔ ተናግሬ የሚያልቅ አይደለም። ሙተው አንድ ትግሬ እዚህ ወድቆ አንድ ወልቃይቴ እዛ ወድቆ ወልቃይቴ እዛ ተጥሎ ትግሬ ተነስቶ የተቀበረበት ቦታ እኔ በአይን የማውቀው ነገር አለ። እንደዚህ የሆነ ዝም ብሎ የሚያየን አማራ እውነት የእኔ ናቸው የሚል ከሆነ ሙሉ በሙሉ ኃላፊነት ይውሰድ። አለበለዚያ እኛን ይርሳን። ምን ሞት ከሆነ ህይወታችን በራሳችን ማጥፋትም እንችላለን። አላህ እኔ ሙስሊም ነኝ፣ ሰው መግደል ክልክል ነው፣ ግን የሚበደል ሰው ግን ይገደላል። እኛ ስንገደል ግን አልገደልንም፣ ስንታሰር አልታሰር፣ በትራክተር ተጎተን ቆዳችን እስኪላላት ድረስ የተገፈፍ ነው፣ የታሰር ነው፣ የተደበደብ ነው። ግን አማራንን በማለታችን ክልላችን ወደ አማራ ይዞር፣ ወደ ነበረበት ነዋሪ ቦታው ይመለስ በማለት ነው የወልቃይት ህዝብ የወጫሁ እንጂ ትግሬና አማራ ተጣልቶ ሲደባደብ እኔ በአይኔ ሰምቼ አላውቅም። ትምህርት ስንማር እኔ በውክሌ ትግርኛ አልችልም፣ አማርኛ ነው የምችል። አማርኛ ስናወራ ትግርኛ አላወራችሁ ምናምን ተብለን እንደ ጠላት ነው የምንታይ። ሰላም ድረስ እባላለሁ፣ ዳንሻ። ትምህርት ስንባል በትግረኛ ተናገሩ ነው የምንባል እንጂ በአማርኛ ትናገሩ ነው የሚለን። ከዙሪያ ዳንሻ ነው የተፈናቀልነው። ምክንያት እሱ በትግርኛ የምንማር መጀመሪያ በአማርኛ ነበር፣ አሁን እዚህ ቅርብ በትግርኛ ነው የምንማር። በአማርኛ ስናወራ በአማርኛ ታወሩ፣ በትግርኛ ታወሩ ነው የምንባል። እንደገና ደግሞ በስምንተኛ ክፍል ቀላሚ ነው የሚባላለ። አንደኛና በውጤት ከፍተኛ የመጣ ቀላሚ ነው ይሄዳሉ። አሁን እሱ መካከል እኔም ደርሼ ነበር ወደ ነጡ ማለት ነው። ከዛ ወደዛ ግን አንተ አማራ ስለሆንክ ወደ እሱ መሳተፍ አችልም ተብየ ተገልያለሁ። ብዙ ግፍ አለ በአማርነታችን ማለት ነው። መምህራኖቹ እናንተ ስራችሁ ምንድን ነው? ለእነዛ የተለየ ድጋፍ ያደርጉላቸዋል፣ ለእኛ ግን ምንም ስለ ተማሪ አይቆጥሩንም።
ይለያያል አስተማማራቸው ለማለት ነው። እዚህ ግን በአማርኛ ነው የምናወራው ይሻላል። ከዛ ከነበር ነው ይሻላል። እዚህ በቃ ሰረቃማ በአማርኛ ምንም ማለት አይደለም። እዚህ ያው ወረታችን ነው የሰራ የምንለወጥ ምናምን ስንሰራ የተማሪ ብዙም እንክብካቤ አይደረግልንም። እስክሪቱ እንደዚህ በመስከረም ደርሶን ነበር። እዛ ወረዳ ግን የለበቀ ደብተር ነው ባለ 10 እኛ 8ኛ ክፍል ነን። ግን የመጣልን ደብተር ባለ 16 ልውቅ ነው። አሁን እዚህ እየተማርከን ያለው? አዎ እየተማርከን ያለው 8ኛ ክፍል። አጥቃላይ የሶረቃ ኑሮ እንዴት ነው? የሶረቃ ኑሮ የመጣና ያገኛችኋል ያነጋግራችኋል? አይ ለኛ እኮ አነጋግረንም ግን ከዛ ይሻላል። በሚሻለው አማራ ነኝ ብለህ ስለተናገርክ ነው? አዎ እዚህ እንደ ልብ መናገር ስላለ ምንም የሚደርስብህ ግፍ ነገር የለም፣ ተጽዕኖም የለም የሚደርስብህ ተጽዕኖ ማለት ነው። ስለዛ እዚህ ከዛ ይህ ይሻላል። ትምህርት ሰቀቀን የለም። ትምህርት ስንማር እንደ ፍላጎታችን መመለስ መስራትም እንችላለን። ከዛ ግን በቃ ለእኛ እድል አይሰጡንም ስንማር ብዙ ነገር አለ። ይሻላል ከዛ ተጨቁኖ ከሆነ ረዚ ይሻላል። ክቡራትና ክቡራን አድማጭ ተመልካቾቻችን በጠገዴ ወረዳ ሰሮቃ ከተማ ከወልቃይት ጠገዴ አካባቢ ማለት ከራሳቸው ግዛት ተፈናቅለው ከመጡ ከአማራዎች መካከል ነው የምንገኘው። እንግዲህ መልእክታቸውን ሰምታችኋል። ይህ ብቻ አይደለም ተፈናቃዩ፣ አብደራፊ የሚባል ቦታ አለ፣ ጎንደር ድረስም አሉ። ወደ እነኛ እንሄዳለን።